ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች የሰዓቱን ዜናዎች ቀጥ ያሰማችኋለሁ ሉአማ ተክልቲ ነኝ በቅድሚያም አርስተ ዜና የፋኖ ተዋጊዎች ለድርድር ዝግጁ መሆናቸውን በቅርቡ ይፋ እንደሚያደርጉ የሰላም ካውንስሉ አስታውቋል ጊዜያዊ አስተዳደሩና ህወሓት በጸጥታ ኃይልና በመክር ቤቶች አካሄድ ላይ ተወቃቅሰዋል በኮሪደር ልማት የፈረሱ ነዳጅ ማደያዎች ባለመተካታቸው የስርጭት እክል መፍጠሩ ተጠቁሟል አብራችሁን ቆዩ በቀዳሚነት ወደምንመለከተው ጉዳይ ስናልፍ የፋኖ ተዋጊዎች ለድርድር ዝግጁ መሆናቸውን በቅርቡ ይፋ እንደሚያደርጉ የሰላም ካውንስሉ አስታውቋል። ከዚህ ቀደም በመንግስትና በፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ለሰላም ሂደቱ ፈተና እንደሆነበት ያስታወቀው የአማራ ክልል የሰላም ካውንስል የፋኖ ኃይሎች ድርድሩን እንደሚቀበሉ ይፋዊ መግለጫ በቅርቡ እንደሚሰጡ አስታውቋል። ኤልያስ ክፍሌ በዝርዝር ተመልክቶታል። የፋኖ ተዋጊዎች ለድርድር ዝግጁ መሆናቸውን በቅርቡ ይፋዊ መግለጫ በመስጠት ይፋ እንደሚያደርጉ የሰላም ካውንስሉ አስታውቋል። ከዚህ ቀደም በመንግስትና በፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ለሰላም ሂደቱ ፈተና እንደሆነበት ያስታወቀው የአማራ ክልል የሰላም ካውንስል የፋኖ ኃይሎች ድርድሩን እንደሚቀበሉ ይፋዊ መግለጫ በቅርቡ ይሰጣሉ ሲል አስታውቋል። አንድ አመት ከመንፈቅ ሊደፍን የተቃረበው በፌደራል መንግስቱና በአማራ ፋኖ ኃይሎች መካከል በአማራ ክልል ውስጥ እየተካሄደ ያለውን ግጭት በድርድር እንዲፈታ ያመቻቻል የተባለው የሰላም ካውንስል መቋቋሙ ይታወሳል። የካውንስሉ ሰብሳቢ አቶ ያየህ ራድ በለጠ ለክልሉ መገናኛ ብዙሃን በሰጡት ማብራሪያ የፋኖ ኃይሎች ድርድሩንና ውይይቱን የሚደግፉ መሆኑን በመግለጫ እንዲያረጋግጡልን ጥሪ አቅርበናል ብለው ይሄንን እንደሚያደርጉ በእርግጠኝነት የነገሩን ስላሉ የሚያበረታታ ሂደት ላይ ነን ማለት ይቻላል ሲሉ ተደምጧል። በድርድርና ውይይት የሚያምኑ በርካታ ፋኖች አግኝተን ተወያይተናል ያሉት ሰብሳቢው ከአንዳንዶቹ ጋር ለመገናኘት ቀጠሮ መያዙንም ተናግሯል። በንግግራቸውም ከዚህ ቀደም የተደራጀ አመራር የለውም ተብሎ የሚወቀሰው የፋኖ ኃይልን የአማራ ፋኖ ድርጅት በሚል ወደ አንድ አደረጃጀት ሊመጣ እንደሚችል ፍንጭ ሰጥተዋል። ድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል፣ ከነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩንና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል። ይህን እንደሚያደርጉ የገለጹልን የፋኖ አመራሮች አሉ። ከቀናት በፊት ከሪፖርተር ጋዜጣ ጋር ቆይታ አድርገው የነበሩት የሰላም ካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ ከተለያዩ የፋኖ ኃይሎች ጋር ባደረጓቸው ምክክሮች ድርድርን በመርህ ደረጃ ቢቀበሉም በመንግስት ላይ እምነት የላቸውም ብለው ነበር። ካውንስሉ ከሰላም ሚኒስቴር በስተቀር የፌዴራል መንግስቱን አመራሮች ለማግኘት እንዳልቻለም አክለው ተናግረው ነበር። የፋኖ ኃይሎች ከባዱን የአማራ ህዝብ ሰቆቃና ስቃይ መፍታት እንዲቻል የሚያምኑበትን የመፍትሄ ሀሳብ እንደሚ ያቀርቡና ካውንስሉ ያቀረባቸውን የመፍትሄ ሀሳብ ተቀብለው ወደፊት የሚመጡ እንደሆነ የገለጹ የፋኖ አመራሮች መኖራቸውን ደግሞ የካውንስሉ ሰብሳቢ አቶ ያየህ ራድ ተናግረዋል። የሰላም ካውንስሉ አባላት እስካሁን በሚሰጧቸው መግለጫዎችም ሆነ መረጃዎች ከየትኞቹ ግለሰቦች ጋር እንደተገናኘ በይፋ አልተናገሩም። ከዚህ ቀደም ይህን ጥያቄ ሪፖርተር ያቀረበላቸው የህዝብ ግንኙነት ኃላፊው አንዳንዶች ነገሩን እገሌ ሊደራደር ነው በማለት መበሻሸቂያ አድርገውታል በማለት በመሆኑም ከየትኛው የፋኖ አመራር ጋር እንደተወያየን መግለጽ ጠቃሚ አይደለም ሲሉ ምላሽ ሰጥተው ነበር። ይሄ ችግር የአንድ ወቅት ችግር ብቻ አይደለም፣ ቀጣዩን ትውልድም ጭምር የሚፈታተን ችግር ስለሆነ ችግሩን ለመፍታት የማህበረሰቡና የሁሉም ወገን ተሳትፎ ያስፈልጋል ሲሉ
የካውንስሉ ሰብሳቢ አሳስበዋል። የአሜሪካ ኤምባሲ፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድና ሌሎችም ዲፕሎማቶች እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ ግጭቱ በሰላማዊ መንገድ እንዲፈታ የካውንስሉን ጥረት እንደሚደግፉ አረጋግጠዋል። ከአፍሪካ ህብረት ጋር ደግሞ ለመወያየት ቀጠሮ መያዙን ካውንስሉ አስታውቋል። ጊዜያዊ አስተዳደሩና ህወሓት በጸጥታ ኃይልና በምክር ቤቶች አካሄድ ላይ ተወቃቅሰዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ በጊዜያዊነት መቋቋሙን ዘንግቶ ወደ ተሟላ መደበኛ መንግስትነት ለመሸጋገር የሚያደርገው ጥረት ህገወጥ ከመሆኑም በላይ ኢዲሞክራሲያዊ አካሄድ ነው ሲል ወቅሷል። ህወሓት ትላንት ምሽት ባሰራጨው መግለጫው በጊዜያዊ አስተዳደሩ ውስጥ የሚታዩትን ችግሮች ለመፍታት ወደ ተግባር እንደሚገባ አስታውቆ ነገር ግን መቼና ምን አይነት እርምጃ ሊወስድ እንዳሰበ አልገለጸም። ከዚህ በተጨማሪም በትግራይ ያለውን ችግር በህወሓት ውስጥ እንዳለ አድርጎ ማቅረብ ፈጽሞ ተቀባይነት የለውም በማለትም ከፓርቲው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሰሞኑን ያወጡትን መግለጫ ውድቅ አድርጓል። ዛሬ ረፋድ ደግሞ የትግራይ ጊዜያዊ አስተዳደር በበኩሉ ይፋ ባደረገው ደብዳቤ በዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ክንፍ ማስጠንቀቂያ መስጠቱን ያሳያል። በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ተፈርሞ በወጣው ይኸው የማስጠንቀቂያ ደብዳቤ የወረዳና የከተማ የህዝብ ምክር ቤቶችን ለመረበሽ እየተሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት፣ ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር እንጂ የአንድ ቡድን ንብረት አለመሆናቸውን በማመን ቡድኑ ምክር ቤቶቹን ተጠቅሞ ያልደገፉትን የመንግስት ሹመኞች ስም ለማጥፋትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ብሏል። ምክር ቤቶቹም መንግስትና ፓርቲን የሚቀላቅል ጣልቃ ገብነትን ማውገዝ እንዳለባቸው ያሳሰበው ጊዜያዊ አስተዳደሩ ይህ ሳይሆን ከቀረ ግን ህግና ስርዓትን ለማስከበር ሲባል ጉዳዩን በህግ ማየት የግድ ይሆናል በማለት አሳስቧል። ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት እያየ ነው ሲል የወቀሰው የዶክተር ደብረጽዮን የህወሓት ክንፍ ጊዜያዊ አስተዳደሩ በጊዜያዊነት ለስድስት ወር ወይንም አንድ አመት በሽግግርነት መቋቋሙን መዘንጋት እንደሌለበትና በውስጡ የራሱ ድርሻ ያለውን የክልሉ ጸጥታ ኃይል ማዘዝ እንደማይችልም ነው የገለጸው። የክልሉ ጊዜያዊ አስተዳደር ከትላንት በስቲያ ባወጣው መግለጫ የጊዜያዊ አስተዳደሩን መዋቅር ለማፍረስ የሚደረጉ ጥረቶች ካሉ ህጋዊ እርምጃ እንደሚወስድ አስጠንቅቆ የጸጥታ ኃይሉን በጊዜያዊ አስተዳደሩ እየተመራ ኃላፊነቱን ይወጣል ማለቱ አይዘነጋም። ይሁን እንጂ ህወሓት ሰራዊቱ በፕሪቶሪያ ውል መሰረት ትጥቁን አርግፎ ወደ ቀደመ ህይወቱ ለመመለስ እየተጠባበቀ ያለ ኃይል እንጂ እንደ ፖሊስ ወይንም ሚሊሻ በጊዜያዊ አስተዳደሩ የሚመራ ኃይል እንዳልሆነ መታወቅ አለበት ሲልም አስምሯል። በመሆኑም ጊዜያዊ አስተዳደሩ የተሰጠውን ኃላፊነት ወደ ጎን በማድረግ በማያገባው መግባት የለበትም ያለው ይኸው የህወሓት ክንፍ ጊዜያዊ አስተዳደሩ የጸጥታ ኃይሉን በስሩ ለማድረግ የሚያደርገውን ጥረት በአፋጣኝ እንዲያቆም ሲል አሳስቧል። በኮሪደር ልማት የፈረሱ ነዳጅ ማደያዎች ባለመተካታቸው የስርጭት እክል መፈጠሩ ተጠቁሟል። የአዲስ አበባ ከተማ አስተዳደር እያካሄደ በሚገኘው የኮሪደር ልማት ያፈረሳቸውን ነዳጅ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀሱ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል መንስኤ መሆኑን የነዳጅና ኢነርጂ ባለስልጣን አስታውቋል። በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ እስካሁን በተካሄደው የኮሪደር ልማት 8 ማደያዎች ሲፈርሱ ስለ ምትክ ማደያዎች አለመታሰቡን ጠቁመዋል። በዚህ ምክንያት በከተማው መሃል ነዳጅ ማደያ እየጠፋ መሆኑን ገልጸዋል። እስካሁን በተካሄደው የኮሪደር ልማት ከቦሌ እስከ መገናኛ ድረስ 3 ማደያዎች ሲፈርሱ ከ4 ኪሎ እስከ ፒያሳ ድረስ 3 ማደያዎች እንዲሁም ካሳንችስና ሜክሲኮ አካባቢም ማደያዎች እንደፈረሱ አስረድተዋል። ነዳጅ ማደያዎች ከመሃል ከተማ እየጠፉ ነው። ለምሳሌም ከ4 ኪሎ እስከ 6 ኪሎ ፒያሳ አካባቢ፣ ከቦሌ እስከ መገናኛ እንዲሁም ከኡራኤል እስከ ቦሌ ድረስ አንድም ነዳጅ ማደያ የለም ተብሏል። ስለዚህ የከተማ አስተዳደሩ ማደያዎችን ሲያፈርስ ለተመሳሳይ አገልግሎት የሚውል ቦታ በዚያው አካባቢ ማዘጋጀት እንደነበረበት፣ ይህንንም ለከተማ አስተዳደሩ ማሳወቃቸውንና እስካሁን የመፍትሄ ምላሽ እንዳልተሰጠ አቶ ለሜሳ ቱሉ ገልጸዋል። እስካሁን የፈረሱትን ጨምሮ በአጠቃላይ በኮሪ
የኮሪደር ልማቱ 17 ማዳዎች እንደሚፈርሱም ጠቁመዋል። ለአዲስ አበባ ከተማ በቀን 1.6 ሚሊዮን ሊትር ቤንዚን የሚያስፈልግ ሲሆን ሰሞኑን የተከሰተውን የነዳጅ እጥረት ለመቅረፍ የነዳጅና ኢነርጂ ባለስልጣን ከሱሉልታ መጠባበቂያ ዲፖ በ20 የነዳጅ ቦቴዎች ቤንዚን እንዲከፋፈል ማድረጉ ተሰምቷል። በነዳጅና ኢነርጂ ባለስልጣን የነዳጅ ስርጭት ዳይሬክተር አቶ ጌታቸው አሞኘ ለኢቲቪ በሰጡት አስተያየት ለተፈጠረው ችግር ሌሎች ምክንያቶችን አቅርበዋል። አቶ ጌታቸው እንደሚሉት በአዲስ አበባ ከተማ ነዳጅ ለመቅዳት የሚታየው ረጃጅም የተሽከርካሪዎች ሰልፍ በምን ምክንያት እንደተፈጠረ ለማጣራት ባለስልጣኑ ባለሙያዎችን መድቦ ባደረገው ዳሰሳ ነዳጅ ይጠፋል በሚል ምክንያት በእለቱ መቅዳት የማያስፈልጋቸው አሽከርካሪዎች ሳይቀሩ በየማዳው ነዳጅ ለመቅዳት መሰለፋቸውንና የመቅጃ ማሽኖች ብልሽትን እንደ ምክንያትነት ገልጸዋል። በአዲስ አበባ ከተማ የነዳጅ አቅርቦት እጥረት እንደሌለ፣ ነገር ግን ሁሉም የነዳጅ ማዳዎች በአንድ ቀን ተኩል አቅርቦት ሊኖራቸው እንደማይችል አቶ ጌታቸው ገልጸዋል። በአሁን ወቅት በአዲስ አበባ ከ770,000 በላይ የቤንዚን ተሽከርካሪዎች መኖራቸውን፣ ለነዚህ ተሽከርካሪዎች አገልግሎት የሚሰጡት ደግሞ 120 ማዳዎች ብቻ መሆናቸውን መረጃዎች ይጠቁማሉ። ኢሃፓ ከትግራይ ክልል አመራሮች ተቀባይነት ማግኘቱን አስተውቋል። የኢትዮጵያ ህዝቦች አብዮታዊ ፓርቲ ከ45 አመታት በኋላ ወደ ትግራይ ክልል ፖለቲካዊ ምህዳር ውስጥ ተመልሶ በቅርቡ ቅርንጫፉን እንደሚከፍት አስተውቋል። ኢሃፓ በታጣቂው ክፍሉ የኢትዮጵያ ህዝቦች አብዮታዊ ሠራዊትና በህቦ አደረጃጀቱ ትግራይ ውስጥ ከነበሩት የፖለቲካ ድርጅቶች መካከል ቀዳሚ የነበረ ሲሆን ከ45 አመታት በኋላ ተመልሶ ትግራይ ክልል መቀለ ከተማ መግባቱን አስተውቋል። በቅርቡም ቅርንጫፉ በመክፈት ከሌሎች ፓርቲዎች ጋር በትግራይ የፖለቲካ ምህዳር ሰላማዊ ተሳትፎ እንደሚያደርግ ጠቁሞ መስከረም 13 ቀን 2017 ዓ.ም ፓርቲውን የሚወክል ቡድን ተልኮ ከክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር መገናኘቱን ገልጿል። በህወሓት ዋና ጽህፈት ቤትም ከጽህፈት ቤቱ ኃላፊ አቶ አማኑኤል ገብረ እግዚአብሔር ጋር በመነጋገር ከድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ለመወያየት ፍላጎታቸውን ገልጿል። ከድርጅቱ ምክትል ሊቀመንበር አቶ አማኑኤል አሰፋ ጋርም ያለ ቀጠሮ መገናኘት መቻሉን የገለጸ ሲሆን ህዝቡ የጋራ እንደሆነና የድሮውን ቁርሾ ወደ ጎን በማድረግ የህዝቡን ችግር በመፍታት ረገድ በጋራ መስራት እንደሚገባ፣ እንዲሁም ሰላማዊ የፖለቲካ እንቅስቃሴን ማዕከል ያደረገ ግንኙነት ሊኖር እንደሚገባ መነጋገራቸውን የልዑኩ አባል አቶ ጊደና መድህን አስታውቀዋል። ኢሃፓ በትግራይ ክልል ሰላማዊ የፖለቲካ ትግል ለማድረግና የህዝቡን ማህበራዊ ማነቆችንና ድህረ ጦርነት ችግሮችን መፍታት ላይ አስተዋጽኦ ለማድረግ ተዘጋጅቻለሁ ብሏል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።